ተናስተለን ተከብራችሁ የሂብር ሬዲዮ አድማጮች የለቱን የሂብር ሬዲዮ ወቅታዊ ዜናዎችን ይዘንላችሁን ቀርበናል። ዜናውን እናሰማችሁን ያብተማስፋና ታምሩ ገራን ወደ ዜናዎቹ ዝርዝር እናልፋለን። የአዳነች አቤቤ ካቢኔ ህዝቡ የሰራውን ኮንዶሚኒየም እንደማይሰጥ በውሳኔ ይፋ ማድረጉ ተገለጸ። አስተዳደሩ የሰሩትን ኮንዶሚኒዮች ውስጡን ለባለጊዜዎች አከፋፍሎ ጨርሷል የሚለውን ውሳኔ አጠናክሯል። በሚሊዮን የሚቆጠሩ የአዲስ አበባ ከተማ ነዋሪዎች ለአመታት ካሉበት የቤት ችግር ለመውጣት የከተማ አስተዳደሩን በቁጠባና በብድር ኮንዶሚኒየም ሰርቶ ለማስረከብ የገባላቸውን ውልና ቃል አምነው ለአመታት ሲቆጥቡ የቆዩ ቢሆንም ባለፉት 2 አመታት ከ30000 በላይ እጣ ያወጣላቸውን ጨምሮ በ100000 የሚቆጠሩ በተስፋ ሲጠብቁ የነበሩት የኮንዶሚኒየም ተመዝጋቢዎች ውሳኔ ተግባራዊ ሳይደረግ የከተማ አስተዳደሩ በወይዘሮ አዳነች አቤቤ የሚመራው ካቢኔ ህዝቡ ራሱ ኮንዶሚኒየም ይስራ ሲል ዛሬ ውሳኔውን ይፋ አድርጓል። በአዲስ አበባ የተለያዩ አካባቢዎች ኮዬ ጨፌን ጨምሮ ተሰርተው ያለቁ የ20/80 እና የ40/60 ኮንዶሚኒየም ቤቶች ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መጥተው በህገወጥ መንገድ ምክትል ከንቲባ የነበሩት ታከለ ኡማ ስልጣን ላይ እስከተቀመጡበት ድረስ የነበረው ኮንዶሚኒየም የጣ አሰራር ለአንድ ጊዜ ብቻ አንዲወጣ ተደርጎ ሱም እንዲቆም የተደረገ ሲሆን አዲሱ አስተዳደር ለኦሮሚያ ክልል ሰራተኞች፣ ካድሬዎች፣ የበታችና የበላይ አመራሮች ከመሬታቸው ለተፈናቀሉ የኦሮሚያ የአርሶ አደር ልጆችና ቤተሰቦች ያለ በልዩ ልዩ ምክንያት ውስጡን ኮንዶሚኒየሙን ሲያከፋፍል የቆየ ሲሆን ሰሞኑን የተሾሙት ምክትል ከንቲባ ወይዘሮ አዳነች አቤቤ ዛሬ የካቢኔያቸው ጽህፈት ቤት እንዳሳወቀው የ20/80 እና የ40/60 ተመዝጋቢ ሆነው ቤት ያልደረሳቸውን የኮንዶሚኒየም ጣባቂዎች በማህበር ተደራጅተው የጋራ ቤት ለመገንባት እንዲችሉ ሲሉ ውሳኔ አሳልፈዋል። ኮንዶሚኒየም ሰርቼ አስረክባለሁ ሲል የነበረውና ኮንዶሚኒየሞቹም ተሰርተው ጣ ያልደረሳቸው የከተማዋ ነዋሪዎች ላልሆኑ ህገወጥ መንገድ ሲያከፋፍል ቆይቷል የተባለው አስተዳደር ለአመታት የተጠበቁ ነዋሪዎች ዛሬ በካቢኔ ጽህፈት ቤት በወጣው ውሳኔ በማህበር ተደራጅተው ቦታ ሰጥተን ይሰራሉ የሚል ውሳኔ ይፋ አድርጓል። እንድር ነጋ የሚመራው ባልደራስ ለሁለተኛ ዲሞክራሲ የጠቅላይ ሚኒስትር አብይ አህመድ አስተዳደር በህገወጥ መንገድ ያስቀመጠው በአዲስ አበባ አስተዳደር ምክትል ከንቲባ ታከለ ኡማ የሚመራው አመራር ኮንዶሚኒየም ቤቶቹን በባለጊዜነት ከኦሮሚያ በተለያዩ ስም ለሚመጡ ውስጥ ያደለ ነው። ዛሬ ነገ ይደርሰኛል ያለውም የከተማዋ ኗሪ ለአመታት ገንዘቡን ቆጥቦ በተረኞች መብቱ እየተገፋ ነው በሚል ቅሬታ በአደባባይ ከመስማት አልፎ ለአመታት ኮንዶሚኒየም ይደርሰናል ብለው ተመዝግበው ጣ እየጠበቁ ያሉትን ነዋሪዎች ለመመዝገብ ጥሪ ማድረጉም ይታወሳል። ኮዬ ጨፌ ኮንዶሚኒየም እጣ ያወጣላቸው ከ30000 በላይ ነዋሪዎች እጣው ተግባራዊ እንዳይሆን እንዳይሰጣቸው ጆዋር መሐመድ የጠራውን ተቃውሞ ተከትሎ ኦሮሚያ ክልል ኮንዶሚኒየም እንዳይሰጥ የሚል ትዛዝ ካስተላለፈ በኋላ ዛሬም ድረስ ሳይሰጣቸው መቅረቱ ይታወሳል። ወይዘሮ አዳነች አቤቤ የአዲስ አበባ ካቢኔ የዛሬን ውሳኔ አስመልክቶ ጋዜጠኛ ጌታቸው ሽፈራው ከአገር ቤት ይህ መንግስታዊ ውንብድና ነው፣ ቤቱ ያልደረሳቸው በሎተሪ እድላቸውን ሞክረው አይደለም፣ ገንዘባቸውን ሰጥተው መንግስት ሰርቶ ሊሰጣቸው ውል ገብተው ነው ሰርቶ ያስረክበናል ባሉት መንግስት የተዘረፉት ሲል ውሳኔውን ጠቅሶ ገልጿል። አንዳንዶች የካቢኔ ውሳኔ የተረኝነት እብሪት የወለደው በተስፋ ለሚጠብቀው የአዲስ አበባ ከተማ ነዋሪ ንቀት የሚያሳይና ባይ ባይ ኮንዶሚኒየም ሲሉ በምሬት ቅሬታቸውን እየገለጹ ነው። የካቢኔውን ውሳኔ ተከትሎ ከነገ ጀምሮ ባልደራስን ጨምሮ የተለያዩ ተቃዋሚ ፓርቲዎችና የህግ ሰዎች ምን እንደሚሉ አጠናቅረን ይዘን እንቀርባለን። ይህ ሂብር ሬዲዮ የወቅታዊ መረጃ ምንጭ ነው። ኢትዮጵያ በአባይ ወንዝ ላይ እየገነባችው የሚገኘው የህዳሴው ግድብ በተመለከተ የሚካሄደው ድርድር በአገራቱ መሪዎች ደረጃ እንዲሆን ሱዳን ሀሳብ አቀረበች። የኬንያው ዴይሊ ኔሽን የሱዳኑ የውሃና የመስኖ ሚኒስትር የሆኑት ያሲር አባስ በዋናው ከተማ ካርቱም ውስጥ የሰጡትን ጋዜጣዊ መግለጫን ተንተርሶ እንዳስነበበው አገራቸው ሱዳን ድርድሩ እንዲካሄድ የምትሻው አሁን ባለው በአፍሪካ ህብረት አደራዳሪነት የሶስቱ አገራት የውሃ የመስኖና የኃይል ሚኒስትሮች በሚሰየሙበት ደረጃ ከሚሆን የኢትዮጵያ የግብፅና የሱዳን የፖለቲካ መሪዎች በቀጥታ የሚሳተፉበት እንዲሆን ሱዳን እንደምትሻም ሚኒስትር አባስ ተናግረዋል ብሏል። በሳምንቱ ማብቂያ የማግባቢያ ሀሳቦችን ያቀርባል ተብሎ ሲጠበቅ የነበረው የሶስትዮሹ የህዳሴው ግድብ ድርድር አንዳችም የመፍትሄ ሀሳብ ለአፍሪካ ህብረት ሳያቀርብ መበተኑ ያልተዋጠላቸው የሱዳኑ የውሃና የመስኖ ሚኒስትር ያሲር አባስ በዚህ አካሄዳችን ምንም አይነት አውንታዊ ውጤት አናመጣም፣ ጉዳዩም ፖለቲካዊ ውሳኔዎችን ይጠይቃል ማለታቸውን በትላንትናው ዕለት መዘገባችን አይዘነጋም። የኢዴፓ ፕሬዝዳንት በኢዜማ ላይ የተደረገው ክከላ መንግስት ፍጹም ወደ አምባገነት መሄዱን ያሳያል አሉ። ያሻግራል ማለታቸውን ትታችሁ አቋማችሁን አስተካክሉ ሲሉ የትግል ጥሪ አቅርበዋል። ከፍተኛ አመራሩ አቶ ልደቱ አያሌው በስር ላይ የሚገኙበት የኢትዮጵያን ዴሞክራሲያዊ ፓርቲ ኢዴፓ ፕሬዝዳንት አዲስ አበባ ምሬት ወረዳና የኮንዶሚኒየም ቤቶች ህገወጥ እደላ ላይ መግለጫ ሊሰጥ ሲል በመንግስት የታገደው ኢዜማ ላይ የተወሰደውን ክልከላ
ከላ መንግስት በግልጽ ወደ አምባገነት እየተሸጋገረ መሆኑን ያሳያል ሲሉ ተክሰው አውግዘዋል። የማያሻግረውን ያሻግራል ማለታቸውን ተታቹ አቋማቸውን አስተካክሉ በጋራን ታገል ሲሉ ለተቃዋሚዎች ኢዜማን ጨምሮ ጥሪ አቅርበዋል። የዴፓ ፕሬዝዳንት አቶ አዳነ ታደሰ በፓርቲ ማህበራዊ ገጽ ላይ ባወጡት ጽሑፍ እንደገለጹት ከሰሞኑ መንግስት በኢዜማ ላይ ወሰደው የመግለጫ ክልከላ የሚያሳየው ፍጹም ወደ አምባገነናዊ ባህሪ የገንባ መሆኑን ተክሰው የመሰብሰብ የመደራጀት ሐሳብ በነጻነት የመግለጽ መብት መሸራረፍ አለበት ብለው እንደማያምኑ ተክሰዋል። በኢዜማ ላይ የተወሰደው ክልከላ ሊወገዝ የሚገባው የአምባገነኖች ድርጊት ነው ሲሉ ጨምሮ አስተያየታቸውን ሰጥቷል። ኢዴፓ ባገኘው መድረክ ሁሉ ይሄ ስርዓት ወደ ለየለት አምባገነን መስመር እየገባ ነው ብለን ጩኸናል። ይሄ ስርዓት ወደ መስመር እንዲገባ የአንድነት ኃይሎች መጠናከር መተባበር አለብን ብለን ጥሪ አቅርበናል። ስርዓቱ ብቻውን እቺን አገር የማሻገር ብቃት የለውም ሲሉ የነበረውን ሁኔታ አስተዋውሰው የፓርቲው ፕሬዝዳንት ለሌሎችም ጥሪ አድርገዋል። አቶ አዳነ ታደሰ አያይዘውም ኢዴፓ ሁሉን አቀፍ ሽግግር መንግስት ይቋቋም ብለን ሰነድ ጭምር በማቅረብ መፍትሄ አቅርበን ነበር ሲሉ ያስተዋውሱ ሲሆን ነገር ግን ግማሹ እኛ መግባባት አንችልም እሱ ራሱ አብይ ያሻግረን ግማሹ ሀገር ለማተራመስ ነው ብሎ ወቀሰን ግማሹ ደግሞ ወቅቱን ያላገናዘበ ነው በሚል ችኩል አደረገን። ይቺን ትንሽዬ ሐሳብ ክፍል እንደ ጥሩ አጋጣሚ በመጠቀም መንግስት የሽግግር ሐሳብ ያነሱትን በሰበብ ወይኒ አጎረ ሲሉ አስተያየታቸውን ሰጥተዋል። በዚህ ጊዜ ጥቂት የማይባሉት የመንግስት አምባገነናዊ ባህሪዎች ተገልጾላቸዋል ሲሉ ገልጸዋል። የሽግግር መንግስት አስፈላጊነት አለ የሚባል አይደለም ያሉት አቶ አዳነ አሻግረን ያላችሁ ሊያሻግረን አቅም የለውምና አቋማችሁን ዳግም ፈትሹ የአንድነት ኃይሎች በጋራ ንቁም ተጽኖ መፍጠር የሚችል ኃይል ከመፍጠር አገርን ከመፍረስ እናድን ሲሉ ጥሪ አቅርበዋል። ግለሰባዊ ኢጎን ወደ ጎን እናድርግና እንሰባሰብ ሀገራችን የህልውና አደጋ ውስጥ ከወደቀች ከመንደርተኞች በላይ የአንድነት ኃይሉ ተጠቂ ከመሆን አያመልጥም ሲሉ የኢዴፓ ፕሬዝዳንት አቶ አዳነ ታደሰ ጥሪ አቅርበዋል። ኢዴፓ ከፍተኛ አመራሩ አቶ ልደቱ አያሌው በቢሸፍቱ ወጣቶችን በማሰባሰብ ለአመጽ አነሳስተዋል በሚል እስር ቤት መሆናቸው ይታወሳል። ይህ ሂብር ሬዲዮ ወቅታዊ መረጃ ምንጭ ነው። በኢትዮጵያ ውስጥ በዜጎች ላይ የሚደርሰው ብሔርና ሃይማኖት ተኮር ጭፍጨፋ ያስቆጣቸው በታላቁ እንግሊዝ በለንደንና በአካባቢ የሚኖሩ ትውልድ ኢትዮጵያኖችና ኢትዮጵያኖች ታላቅ ሰላማዊ ሰልፍ አደረጉ። ከስፍራው የደረሰ መረጃ እንደጠቆመው ዛሬ በኢትዮጵያ ኤምባሲ ፊት ለፊት ከሚገኘው ጎዳና ላይ የተሰባሰቡት ቁጥራቸው ከ500 በላይ የሚገመቱት ኢትዮጵያኖችና ትውልድ ኢትዮጵያኖች ዘር፣ ሃይማኖት፣ ብሔር ሳይለዩ የተሰባሰቡ ሲሆን በኢትዮጵያ ውስጥ የሚደረገው ሃይማኖትና ብሔር ተኮር ጭፍጨፋም በአስቸኳይ እንዲቆም የማንንም ብሔርና ሃይማኖት የማይወክሉ ነገር ግን ለጥፋት ኃይሎች መሳሪያ እየሆኑ የሚገኙ ያሏቸውን አንዳንድ የኦሮሚያ ወጣቶች አደብ እንዲገዙ፣ በወንጀል ላይ የተሳተፉ ማናቸውም ወገኖች ለፍርድ በአስቸኳይ እንዲቀርቡና መንግስትም ቢሆን ለዜጎቹ የደህንነት ዋስትና የመስጠት ኃላፊነቱን በብቃትና በብልነት እንዲወጣም ጠይቀዋል። በለንደን ሰዓት አቆጣጠር ከእኩለ ቀን እስከ ምሽቱ 6 ሰዓት የዘለቀው የሰላማዊ ሰልፉ እጅግ ኢትዮጵያዊነት የተሞላበትና አንድነትን፣ መቻቻልን፣ ሰላምን የጠየቀ መሆኑን የገለጹት እነዚሁ ተሳታፊዎች በቅርቡ ጀዋር ይፈታ የሚል ጥያቄን ሽፋን አድርገው በኤምባሲው በራፍ ላይ የሚገኘውን የኢትዮጵያ ሰንደቅን አውርደው ከመጣልም በተጨማሪ የኦነግን አርማን ለማውለብለብ የሞከሩ በቄሮ ስም የተንቀሳቀሱ ወጣቶች የጥፋት እንቅስቃሴ በእጅጉ እንዳሳዘናቸውም ተናግረዋል። የዛሬው ሰላማዊ ሰልፍን ያስተባበሩት ወገኖችን በበኩላቸው መንግስትን እንደማይወክሉ ነገር ግን በኢትዮጵያ አንድነትና ሰላም ዙሪያ እንደማይደራደሩ፣ ሌሎችም የዲያስፖራ ማህበረሰብ ከጎናቸው እንዲቆሙ ጥሪ አቅርበዋል። ኢንጂነር ይልቃል ጌትነት ፍርድ ቤት የሰጠው ጊዜ ያልቆም ክስ ሳይመሰረትባቸው እስር ላይ ናቸው። የአብሮነት ከፍተኛ አመራር የሆኑት ኢንጂነር ይልቃል ጌትነት ነሐሴ 13 2012 ዓ.ም በዋለው አንደኛ ምድብ ፍርድ ቤት ፖሊስ ምርመራዬን ጨርሻለሁ፣ መዝገቡን ለአቃቢ ህግ አስረክብ ያለው ብሎ መዝገቡ ተዘግቶ ለክስ መመስረቻ በሚል ለአቃቢ ህግ የተሰጠው የ10 ቀን የጊዜ ቀጠሮ በመጠናቀቁ ክስ ሳይመሰረትባቸው 2 ቀን ያለ ፍርድ ቤት ውሳኔ እስር ቤት ቆይተዋል። ጠበቃ አዲሱ ጌታነህ በማህበራዊ ገጻቸው ይፋ እንዳደረጉት ነሐሴ 13 2012 በነበረው ችሎት ፖሊስ ምርመራውን ጨርሶ ለአቃቢ ህግ መዝገቡን በማሳለፉ በወቅቱ የነበረው አቃቢ ህግ ፍርድ ቤቱን የክስ መመስረቻ ጊዜ 15 ቀን ይሰጠኝ ብሎ ፍርድ ቤቱን የጠየቀ ቢሆንም ፍርድ ቤቱ የሰጠው የ10 ቀን ጊዜ ብቻ ሲሆን አቃቢ ህግ ክሱን ሳይመሰረት የተሰጠው የጊዜ ገደብ ተጠናቆ ኢንጂነር ይልቃል ጌትነት ላለፉት 2 ቀናት እስር ቤት ናቸው። ፍርድ ቤት የሰጠው የ10 ቀን ጊዜ ውስጥ ክስ ባለመመስረቱ ኢንጂነር ይልቃል ጌትነት መፈታት እንደነበረባቸው የጠቆሙት ጠበቃ አዲሱ ጌታነህ ሳይፈቱ 2 ቀን ሆኗቸዋል ሲሉ ይፋ አድርገዋል። ያለ ህግ አግባብ ክስ ሳይመሰረትባቸው በእስር ላይ የቆዩት ኢንጂነር ይልቃል ጌትነት ላይ በቀጣዮቹ ቀናት ክስ ሲመስረት ወይም ይፍቷቸው የሚታወቅ ነገር የለም። ይህ በእንዲህ እንዳለ መንግስት በፍርድ ቤት ጉዳይ ጣልቃ አልገባም ቢልም በአብዛኛው በነ ጀዋር መሐመድ ላይ የተሰጠው የፍርድ ቤት ውሳኔ የሚከበር ካልሆነ በስተቀር ለሌሎቹ ሲከበር እየታየ አይደለም። ጀዋር ከ
ከቤተሰቦቹ ጋር በቪዲዮ ለመገናኘት ጨምሮ የሚያቀርባቸውን ጥያቄዎች ፍርድ ቤት የሰጠው ውሳኔ በፖሊስም ተግባራዊ እየተደረገ ሲሆን የባልደራስ አመራሮች ህክምና ለማግኘት ያስራት ጋዜጠኞች ለኮሮና ቫይረስ ተጋልጠው ከኮሮና ቫይረስ ህመምተኞች ጋር መታሰራቸውን አመልክተው ፖሊስ መፍትሄ አለመስጠቱን ይህም እውነት መሆኑን ፍርድ ቤት ጭምር ቀርቦ ማረጋገጡ ይታወሳል። ይህ ህብር ሬዲዮ ቁታይ መረጃ ምንጭ ነው። የአሲባ ለዲሞክራሲክ ፓርቲ የህዝባችንን ጥያቄዎች በሰላማዊ መንገድ በማንሳታችን የግድያና ማስፈራሪያዛቻዎች እየቀረቡብን ነው ሲል መግለጫ አወጣ። በኢትዮጵያ ምርጫ ቦርድ ተመዝግቦ ህጋዊ እውቅና ያለው የአሲባ ዲሞክራቲክ ፓርቲ ሰሞኑን የንገርላችኋለን መልእክቶች በስልክና በቴክስት እየደረሱን ነው፣ ነገር ግን ሞትንም ሌላውንም አንፈራም ብሏል። በትግራይ ክልል የሚንቀሳቀሰው የግድያና ማስፈራሪያዛቻ አቅራቢዎቹን ማንነት ለጊዜው ያልገለጸው አሲባ ለዲሞክራቲክ ፓርቲ ካነሳቸውና ለግድያምዛቻ ከዳረጉት ጉዳዮች መካከል አንኳር አንኳሩን ሲጠቅስ የሮብ ህዝብ ከኢኮኖሚ ከፖለቲካና ፍትሃዊ እኩልነት መገለል ይቁም፣ አዲግራት ድረስ የሚዘልቀው 60 ኪሎ ሜትር ወይም 1800 ኪሎ ሜትር ስኩዌር ሜትር የኢሮብ ህዝብ ታሪካዊ ይዞታ በመሆኑ በህዋትና በሌላ አስተዳደር የተካለለበት መሬቱ ለታሪካዊ የኢሮብ ህዝብ ይመለስለት፣ የኢሮብ ህዝብንም ባህሉን ቋንቋውን ማንነቱን ያለ አንዳች ጫና የሚያሳድግበት ስርዓት ይዘርጋ የሚሉ ይገኙበታል። እንደ ፈረንጆቹ አቆጣጠር በ2019 በትግራይ ክልል የተቋቋመው የአሲምባ ለዲሞክራሲ ፓርቲ የገዢው የህወሓት ፓርቲን በግንባር ከሚቃወሙ በጣት የሚቆጠሩ ፓርቲዎች መካከል ተጠቃሽ ነው። ለአፋር እርዳታ አድርሰው ሲመለሱ በታጣቂዎች ተኩስ ከቆሰሉት ሁለቱ ፖሊሶች መካከል አንዱ ህይወቱ አለፈ። በአፋር ክልል በጎርፍ የተጎዱ ወገኖች እርዳታ ለመለገስ ከሄዱት የድሬዳዋ ከተማ ልኡካን ካጀቡት ታወቁ ታጣቂዎች ጥቃት ከሰነዘሩባቸው ሁለት ፖሊሶች መካከል በህክምና ላይ የነበረው አንዱ ፖሊስ ህይወቱ አልፎ በትላንትና ሁለት ስርዓተ ቀብሩ ተፈጸመ። ኮንስታብል ሳሙኤል ከተማ የተባለው የድሬዳዋ ፖሊስ አባል በህክምና ሲረዳ ቆይቶ ህይወቱ ያለፈ ሲሆን ትላንት በከተማው መድኃኔዓለም ቤተ ክርስቲያን በፖሊስ ስርዓት ታጅቦ የቀብሩ ስነ ስርዓት ተፈጽሟል። ለፈርዳታ አስረክበው በመመለስ ላይ ሳሉ የድሬዳዋ ከተማ አስተዳደር የካቢኔ አባላትን ካጀቧቸው ፖሊሶች መካከል ባልታወቁ ታጣቂዎች ከቆሰሉት ሁለቱ አንዱ የነበረው ኮንስታብል ሳሙኤል ተሰማ በድሬዳዋ ተወልዶ ያደገና በመጋቢት 2010 በፖሊስነት ተቀጥሮ ስልጠና ከወሰደ በኋላ ሲያገለግል መቆየቱን የጠቆመው የከተማ ፖሊስ እርዳታውን ለአፋር አስረክቦ ሲመለሱ ጉዳት የደረሰበት አባሉ ነሐሴ 21 ለነሐሴ 22 አጥቢያ ህይወቱ ማለፉን አረጋግጦ ሀዘኑን ገልጿል። ባለፈው ሰኞ የድሬዳዋ ከተማ ካቢኔ አባላትን ጨምሮ በአፋር ጎርፍ ለተጎዱ ወገኖች የተሰበሰበውን እርዳታ አጅበው ሲመለሱ ባልታወቁ ታጣቂዎች በተከፈተ ተኩስ ካጀቡት መካከል ሁለቱ ፖሊሶች ላይ ጥቃት መፈጸሙን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በኢትዮጵያ ውስጥ አደገኛ የማያባራ የፖለቲካ ሽኩቻ ጎሳ ተኮር ግጭቶችና በሰላም የማስከበር ሽፋን ጭፍለቃዎች እየተካሄዱ እንደሚገኙ ተገለጸ። የጋርዲያን ጋዜጣ እህት ኩባንያ የሆነው ኦብዘርቨር ጋዜጣ እንደዘገበው ከአርቲስት ሀጫሉ ሁንዴሳ ግድያ በኋላ በኢትዮጵያ ውስጥ የታየው ብሔርና ሃይማኖት ተኮር ግጭቶች እጅግ በጣም አስጊና አደገኛ አቅጣጫን የሚያመላክቱ ናቸው ብሎታል። ጠቅላይ ሚኒስትር ዶክተር አብይ አህመድ የዓለም የሰላም ኖቤል ሽልማት ከተቀበሉ በኋላ ብዙዎቹ በኢትዮጵያ ውስጥ ሰላምና መረጋጋት ይሰፍናል የሚል ተስፋ ቢሰንቁም በአጭር ጊዜያት ውስጥ በተለይ ደግሞ በአብዛኛው የኦሮሚያ ከተሞች ውስጥ የታዩት ያለመረጋጋቶች የጠፋው የሰው ህይወት፣ የወደመው የግልና የህዝብ ንብረት፣ የጸጥታ ኃይሎች እየወሰዷቸው ያሉት ኃይል የተቀላቀለባቸው እርምጃዎች፣ የብሔር ፖለቲከኞች ሰከን ያለ ማለት፣ በገዢው የብልጽግና ፓርቲ ውስጥም የሚታዩ ክፍተቶች፣ የጽዳ ዘመቻዎቹ፣ ስለ ኢትዮጵያ የሚነገሩት ሐሰተኛ የታሪክ ትርክቶች መበራከት፣ ጠቅላይ ሚኒስትር አብይ አሸጋግረዋለሁ ያሉት የሽግግር ዘመን ውስጥም ጎልተው ከመታየታቸውን በተጨማሪ ታላላቅ የተቃዋሚ ፓርቲዎችም ለጠቅላይ ሚኒስትሩ ድጋፋቸውን ሳይሆን ተቃውሟቸውን እንዲያጎላው አድርጎታል ብሏል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው በተለያዩ መድረኮች ላይ በሚሰጧቸው አስተያየቶች ችግሮቹ መኖራቸውን በማመን ነገር ግን የአኩራፊዎች መብዛትና ምን እንስራ ሳይሆን ምን ይሰራልን የሚሉ ወገኖች ተበራክተዋል በማለት የአስተዳደራቸው የጀመራቸውን መልካም ጅማሮች መኖራቸውን ለማስረዳትና ተቾቻቸውንም አፍ ለማዘጋት ሲሞክሩም ተስተውለዋል። የኮሮና ቫይረስ ክትባት የመጨረሻ ደረጃ ሙከራው ጥቁሮችን ጨምሮ አነስተኛ ቁጥር ላላቸው የጨመረ መሆኑን ኩባንያው ገለጸ። ዛሬም የተፈለገውን ያህል ቁጥር እየተሳተፈ አይደለም ተብለዋል። በአሜሪካ የኮሮና ቫይረስ ክትባትን የመጨረሻ የሆነውን ሶስተኛ ደረጃ የክትባት ሙከራውን እያካሄደ የሚገኘው ሞደርና ኩባንያ ጥቁሮችን ጨምሮ በሙከራው የሚሳተፉ አነስተኛ ማህበረሰብ አካላት ቁጥር ጨምር ያለው ቢልም የአሜሪካ የተላላፊ በሽታዎች ኢንስቲትዩት ዋና ዳይሬክተር ዶክተር አንቶኒ ፋውቺ የጠየቁት ቁጥርን ያህል እንዳልሆነ ሲኤንኤን በዘገባው አመልክቷል። በኩባንያው የትዊተር የወጣው መረጃ የሚገልጸው ይኸው ዘገባ ጥቁሮችን ጨምሮ አነስተኛ ቁጥር ካላቸው ማህበረሰቦች የመጡ ቁጥር ወደ 24 በመቶ ማደጉን ገልጿል። ከአሜሪካ ህዝብ 18 በመቶ ጥቁሮች፣ 13 በመቶ ስፓኒሾች እና 1 በመቶ አሜሪካ ህንዳውያንና የአላስካ ነባር ነዋሪዎች ሲሆኑ የክትባቱ ሙከራዎች ካላቸው ቁጥር
አኳያ 24 በመቶ ተሳትፈዋል ያለ የሞደርና ቁጥር አነስተኛ መሆኑን ዘገባው ይጠቅሳል። በቅርቡ ዶክተር አንቶኒ ፋውቺ ለሲኤንኤን በሰጡት አስተያየት አነስተኛ ቁጥር ያላቸው ማህበረሰቦች በኮሮና ቫይረስ ክትባት ሙከራው ላይ ከህዝብ ቁጥራቸው የመቶኛ ስሌት በእጥፍ ሊጨምር ይገባል ማለታቸውን ጠቅሶ በዚህም ምክንያታቸው በኮሮና ቫይረስ በእጅጉ የተጠቁት እነሱ ናቸው በሚል ክትባት ሙከራ ላይም 64.4 በመቶ ፈቃደኞች ከዚሁ ማህበረሰብ አካላት ሊካተቱ ይገባል ሲሉ መግለጻቸውን ዘገባው ይጠቅሳል። የክትባቱ የመጨረሻ ደረጃ ሙከራ ይሰጣቸዋል ከተባሉት 30,000 በጎ ፈቃደኞች መካከል ሞደርና የገለጸው 24 በመቶ አነስተኛ መሆኑን ዶክተር አንቶኒ ፋውቺ ገልጸው ቁጥሩ ሊጨምር ይገባል ማለታቸውም ተመልክቷል። ይህ ሂበር ሬዲዮ የወቅታዊ መረጃ ምንጭ ነው። ጎረቤት ኬንያ ኢትዮጵያን በወዳጅነት ሳይሆን በጠላት አይን እንድትፈርጃት አንድ የአገሪቱ የህዝብ እንደራሴ መንግስታቸውን ጠየቁ። ኬንያ ቱዴይ የተሰኘው ድረ ገጽ እንደዘገበው ከአርቲስት አጫሉ ሁንዴሳ ግድያ ተከትሎ በተጠርጣሪነት ተይዞ በኋላም የተለቀቀው የኬንያው ጋዜጠኛ ያሲን ጁማ ላይ የደረሰው እስራት ከወዳጅ አገር ከኢትዮጵያ አንጠብቅም ያሉት የኬንያው የህዝብ እንደራሴ የሆኑት ሞሲስ ኪሪያ በሰጡት አስተያየት ኢትዮጵያ የቱንም ያህል ወዳጃችን ብትመስልም ኢትዮጵያ ጠላታችን ነች ሲሉም ይወነጅላሉ። ለጠቅ በማድረግም ለኬንያው ፕሬዚዳንት ኡሁሩ ኬንያታ ይድረስልኝ ባሉት አስተያየት በአዲስ አበባ የሚገኙት የኬንያው አምባሳደር ካትሪን ሙጅሪ ሙሉጉ ወደ አገራቸው ወደ ኬንያ እንዲመጡ በምትኩም በናይሮቢ የሚገኙት የኢትዮጵያ አምባሳደር ወደ አዲስ አበባ እንዲባረሩም ሲሉ ጠይቀዋል። ካለፈው 2013 የአውሮፓ ቆጣጠር ጀምሮ የጁብሊን ፓርቲን በመወከል የህዝብ እንደራሴ የሆኑት ሞሲስ ክሬይ ለሰጡት አስተያየት እስካሁን ድረስ በኬንያ መንግስት በኩል የተሰጠ ምላሽ የለም። ይበዚህ እንዳለ ኬንያዊ ጋዜጠኛ ጁማ ከእስራት መለቀቁን ተከትሎ ለጋዜጠኞች በሰጠው አስተያየቱ በዚህ አጋጣሚ መናገር የምሻው ነገር ቢኖር በኢትዮጵያ ውስጥ ስለሚካሄደው ለውጥ ዓለም ጠንቅቆ ያወቀ አይመስለኝም ብሏል። ጋዜጠኛው ጁማ በኢትዮጵያ ውስጥ የመዘገብ ፍቃድ እንደሌለው የኢትዮጵያ ብሮድካስቲንግ ኤጀንሲ ኃላፊ የሆኑት ጌታቸው ድንቁ በቅርቡ ለቪኦኤ አማርኛው ክፍል የተናገሩ ሲሆን ጁማ በበኩሉ ከኢትዮጵያ ቱሪዝም ሚኒስቴር ለዶክመንተሪ ስራ ፍቃድ ማግኘቱን ተናግሯል። ዛሬ ያሉን ዜናዎች እነዚህ ናቸው። ከቀሪ ዝግጅቶቻችን ጋር አብረናምሽ። የዩቲዩብ ገጻችን ደጋግማችሁ መጎብኘት፣ ልዩ ልዩ ዝግጅቶቻችን እንድትከታተሉ እንጋብዛለን። መልካም ጊዜ። We'll be right back.